ኤክሰርሳይዝ 1.16 አንደኛ ጥያቄ which of the following are one to one function? one to one function ማለት ምንድነው? አንድ በአንድ የሆነ ፋንክሽን ማለት ነው። ግንኙነታቸው አንድ ከአንድ ጋር የሆነ ማለት ነው። ለምሳሌ አሁን የአባትና ልጅ ግንኙነትን ብናይ ፋዘር እዚህ ጋር ቢኖር ፋዘር አለን እዚህ ጋር ደግሞ ሰን አለ ማለት ነው። ሰን ዳውተር አለ። እንደገና አንድ አባት የተለያዩ ወንድ ልጆች ሴት ልጆች ሊኖሩት ይችላሉ ማለት ነው። ይሄ አሁን ዋን ቱ ዋን አይደለም ማለት ነው። ዋን ቱ መኒ ቱ ዋን ነው የሚሆነው ማለት ነው። ከብዙ ወደ አንድ ነው የሚሄዱት ማለት ነው። ምክንያቱም አንድ አባት የተለያዩ ልጆች ሊኖሩ ስለሚችሉ ማለት ነው። እዚህ ጋር አሁን ኤ ላይ የተጠየቅነው እሱ ነው። ምንድነው የሚለው ኤ ኢዝ ኤ የሚባል ፋንክሽን አለ። ኤ ኢዝ ዘ ሴት ኦፍ ኦርደር ፔርስ ኤክስ ዋይ ዋይ ኢዝ ዘ ፋዘር ኦፍ ኤክስ ነው የሚለው። ዋይ የኤክስ ፋዘር ነው። እዚህ ጋር ኤክስ ቢኖር እዚህ ጋር ደግሞ ፋዘር አለ ማለት ነው። ፋዘርን ዋይ ነው። ዋይ ኢዝ ፋዘር ኦፍ ኤክስ ነው የተባልነው። ስለዚህ ይሄ ዋን ቱ ዋን ነው አይደለም የሚለው እናያለን። ይሄ ዋይ ነው። ይሄ ማለት ምን ማለት ነው? ዋይ ፋዘር ነው አይደለ? ዋን ቱ ዋን ማለት ከአንድ ጋር ብቻ ነው መገናኘት የሚችለው ማለት ነው። አንድ ከአንድ ጋር ማለት ይሄ ማለት ምን ማለት ነው? ለምሳሌ ማዘር ቱ ፋዘር ማዘር ባልና ሚስት ቢሆኑ እናትና አባት እዚህ ጋር የእናትና አባት ሪሌሽናል ዋን ቱ ዋን። አንዳንዴ ምናልባት አንድ አባት ሌላ ሚስት ካለው ተጨማሪ ማለት ነው እሱ ላይሆን ይችላል ማለት ነው። ግን ባልና ሚስት በህጋዊ መሰረት ከሆነ ዋን ቱ ዋን ናቸው ማለት ነው። እዚህ ጋር ግን ልጅና አባት ይሄ አሁን አንድ አባት የተለያዩ ልጆች ሊኖሩት ይችላሉ። እዚህ ጋርም ሌላ ኤክስ የሚባል ልጅ ሊኖር ይችላል። እዚህ ጋርም ሌላ እንደዛ ኤክስ የሚባል ሊኖር ይችላል ማለት ነው። ስለዚህ አንድ አባት ብዙ ልጆች ሊኖሩ ስለሚችሉ ምንድነው ማለት ነው ሪሌሽኑ ይሄ ዋን ቱ መኒ ነው ወይ ደግሞ መኒ ቱ ዋን ነው ማለት ነው። ስለዚህ ይሄ ምን አይሆንም ዋን ቱ ዋን ፋንክሽን አይሆንም ማለት ነው። ኤ ዋን ቱ ዋን አይሆንም ማለት ነው። ቢ ላይ ስንሄድ ቢ ኢዝ ዘ ሴት ኦፍ ኦርደር ፔር ኤክስ ዋይ ዋይ ኢዝ ኢኳል ቱ አብሶሉት ቫልዩ ኦፍ ኤክስ ማይነስ ቱ የተሰጠን ማለት ነው። ይሄ ለኤክስ ቫልዩ ለምሳሌ የዋን ቱ ዋን አለመሆኑን ለማሳየት ለምሳሌ የተወሰነ ለኤክስ ቫልዩ ኔጌቲቭ ዋን ዜሮ ፖዘቲቭ ዋን እንውሰድ። ፖዘቲቭ ዋን እዚህ ጋር ኔጌቲቭ ቱ እንጨምር። ኔጌቲቭ ቱ ኔጌቲቭ ዋን ዜሮ ዋን ቱ ፖዚቲቭ ቱ እንጨምርና እዚህ ጋር እንተካ። እነዚህን ከምንወስድ ሌላ ኤግዛምፕል ሌላ ቁጥሮችን ብንወስድ የተሻለ ነው። እነዚህ ይህንን ላይገልጹልን ስለሚችሉ የማይሆን ለምሳሌ ስድስትን ወሰድኩኝ፣ ኔጌቲቭ ቱን ወሰድኩኝ፣ አራት ወሰድኩኝ እንዲሁም ሌላ ቁጥር በቃ እነዚህ በቂ ናቸው። እነዚህን ለኤክስ ቫልዩ ወሰድኩኝ ማለት ነው። የዋይ ቫልዩ ምን ይሆናል? ይሄ ኤክስ ቫልዩ ነው። የዋይ ቫልዩ ምን ይሆናል የሚለው ስድስት ስንተካ እዚህ ጋር ስድስት ሲቀነስ ሁለት አራት ነው። አራት ከአብሶሉት ሲወጣ አራት ይሆናል ማለት ነው። ኔጌቲቭ ሁለት ብታካ እዚህ ጋር ኔጌቲቭ ሁለት ሲቀነስ ሁለት ፖዚቲቭ አራት ኔጌቲቭ አራት አይደል? ኔጌቲቭ አራት ከአብሶሉት ሲወጣ ከአብሶሉት ቫልዩ ውስጥ ማንኛውም ቁጥር ሲወጣ ፖዚቲቭ አራት ነው። ስለዚህ አራት ስለዚህ ስድስት እና አራት ኔጌቲቭ ሁለት እና አራት ስለዚህ ይሄ ምንድነው ማለት ነው ዋን ቱ ዋን አይደለም ማለት ነው። ምክንያቱም እዚህ ጋር እንደምታዩት አራት ከተለያዩ ቁጥሮች ጋር ነው የተገናኘችው ማለት ነው። አራት ብንተካ ያው ፖዚቲቭ ቱ ነው የሚሆነው ማለት ነው። ሌላ ዜሮ ብታካስ ዜሮ ብታካም ፖዚቲቭ ቱ ነው አይደለም የሚሆነው። ስለዚህ እንደዚህ የተለያዩ ኤግዛምፕሎችን ወስደን ፕሩፍ ማድረግ እንችላለን። ስለዚህ ይሄ ዋን ቱ ዋን አይደለም ማለት ነው። ዋን ቱ ዋን አይደለም ማለት ነው። ቢ ላይ የቢ እና ኤ እና ቢ ዋን ቱ ዋን አይደለም ማለት ነው። ሲ ላይ የተሰጠን ደግሞ ምንድነው የሚለው ሲ ኢዝ ዘ ሴት ኦፍ ኦርደር ፔርስ ኤክስ ዋይ ኤክስ ኢዝ ዘ ማን ኤንድ ዋይ ኢዝ ዘ ኖዝ። ይሄኛው ምንድነው እዚህ ጋር ማን አለ። ማን ማለት ኤክስ ነው እንበለው። እዚህ ጋር ደግሞ ኖዝ አለ። ኖዝን ደግሞ ዋይ እንበለው ማለት ነው። ስለዚህ አንድ ሰው አንድ አፍንጫ ነው ያለው። መቼም ሁለት አፍንጫ ያለው ሰው የለም። ስለዚህ ዋን ቱ ዋን ነው ማለት ነው። ሌላም ሰው ቢመጣ ስለዚህ እያንዳንዱ ሰው አንዳንድ አፍንጫ ነው ያለው። ስለዚህ ይሄ
ዋን ቱ ዋን ይሆናል ማለት ነው። ሲ ዋን ቱ ዋን ይሆናል ማለት ነው። ዲ ላይ ወደ ተሰጠን ስንሄድ ደግሞ ዲ ኢዝ ኢኳል ቱ ኤፍ አር ቱ አር ነው ጊቭን ባይ ኤፍ ኦፍ ኤክስ ኢዝ ኢኳል ቱ ኤክስ ነው። ይሄ ኤፍ ኦፍ ኤክስ ኢዝ ኢኳል ቱ ኤክስ ነው። ኤክስ ይሄ ማለት ምን ማለት ነው? ለኤክስ ቫልዩ ለምሳሌ የፈለግነውን ቁጥር ብንሰጥ ይሄ ማለት ዋይ ኤክስ አንድ ሲሆን ኤፍ ኦፍ ኤክስም ምንድን ነው የሚሆነው? እዚህ ጋር ኤክስ ብንለው ይሄ ኤፍ ኦፍ ኤክስ ቢሆን ወይ ደግሞ ዋይ ማለት እንችላለን። ኤፍ ኦፍ ኤክስ ማለት ከዚህ በፊት ምን ብያቸዋለሁ? ዋይ ነው ብያለሁ ማለት ነው። ስለዚህ ኤክስ አንድ ሲሆን እዚህ ጋር እንድስተካ አንድ ነው የሚሆነው። ኔጌቲቭ ዋን ብታካ ኔጌቲቭ ዋን ነው የሚሆነው። ኔጌቲቭ ቱ ኔጌቲቭ ቱ። ስለዚህ ኤክስ የሆነውን ዋይ ይሆናል። ስለዚህ ዋን ቱ ዋን ነው አይደለ? እንደዚህ ዋን ቱ ዋን። ስለዚህ ይሄም ዋን ቱ ዋን ነው ብለን መመለስ እንችላለን። ስለዚህ እነዚህ ሁለቱ ዋን ቱ ዋን ናቸው። ኤ እና ቢ ግን ኖት ዋን ቱ ዋን አይሆኑም ማለት ነው። አንደኛ ጥያቄ በዚህ መልኩ ተሰራን። ወደ ሁለተኛው ጥያቄ እናልፋለን። ሁለተኛ ጥያቄ ምንድን ነው የሚለው? which of the following function are onto ኦንቱ ማለት ደግሞ ምንድን ነው ያለው? ኦንቱ ፋንክሽን ማለት ቢያንስ ሬንጁ ወይ ደግሞ ኮዶሜኑ ቢያንስ አንድ ጊዜ ከዶሜኑ ጋር መገናኘት አለበት ነው ያለው። ለምሳሌ ከዚህ በፊት የወሰኑን ይሄ ለምሳሌ 1 2 4 6 እንደዚህ ብንወስድና እዚህ ጋር ደግሞ ኤ ቢ ሲ ብንል ይሄ እንደዚህ ይሄ እንደዚህ ይሄ እንደዚህ ይሄ እንደዚህ ቢገናኝ ማለት ነው። ያው ኦንቱ ይሆናል። የማይሆን ኤግዛምፕል አንድ ልስጣችሁ። 7 8 9 ብለን እዚህ ጋር ደግሞ ኤ ቢ ሲ ዲ እንደዚህ ሰተን ይሄ ከዚህ ጋር ይሄ ከዚህ ጋር ይሄ ከዚህ ጋር ቢገናኝ እቺ እንዲህ እንደምታ ከማንም ጋር አልተገናኘችም ማለት እንደዚሁ ቁጭ ብላለች። ስለዚህ ፔር አልሆነችም ማለት ነው። ከማንም ጋር ፔር ስላልሆነች ምን አይሆንም ማለት ነው? ኦንቱ አይሆንም ማለት ነው። ዋን ቱ ዋን ግን ይሆናል አይደል? ዋን ቱ ዋን ይሆናል። አንድ ከአንድ ጋር ተገናኝቷል ማለት ነው። ስለዚህ ኦንቱ ፋንክሽን ቢያንስ ማለት ነው ኮዶሜኑ ወይ ደግሞ ሬንጁ ቢያንስ አንድ ጊዜ ከዶሜኑ ጋር ፔር መሆን አለበት ማለት ነው። ስለዚህ ይሄንን ከያዝን በኋላ ቀጥታ ወደ ተጠየቅነው ጥያቄ እናልፋለን ማለት ነው። እሺ ኤ ላይ የተሰጠን ምንድን ነው የሚለው? ኤፍ ኦፍ ኤክስ ኢዝ ኢኳል ቱ 2ኤክስ ማይነስ 3 ነው የሚለው ማለት ነው። እዚህ ጋር ይሄ ግልጽ ነው። ለኤክስ ቫልዩ በሰጠን ቁጥር የኤፍ ኦፍ ኤክስ ቫልዩም የራሱ የሆነ ቫልዩ አለው ማለት ነው። ይሄ ማለት እዚህ ጋር ኤክስ ብናደርግ እዚህ ጋር ኤፍ ኦፍ ኤክስ ብናደርግ ማለት ነው። ለምሳሌ ለኤክስ ቫልዩ ቁጥር በቀየርን ቁጥር የኤፍ ኦፍ ኤክስ ቫልዩ ይቀየራል። ለምሳሌ ኔጌቲቭ 2 ብሰጥ እዚህ ጋር ኔጌቲቭ 7 ይሆናል። ኔጌቲቭ 1 ብሰጥ ስንት ይሆናል? ኔጌቲቭ 5 ይሆናል። ኔጌቲቭ 0 ብሰጥ 0 ኔጌቲቭ 3 ይሆናል። 1 ብሰጥ ኔጌቲቭ 2 ማይነስ 3 ኔጌቲቭ 1 ይሆናል። 2 ብሰጥ 1 ይሆናል ማለት ነው። እንደዚህ ያለ ነው። ስለዚህ የኤክስ ቫልዩ በተቀያየረ ቁጥር የኤፍ ኦፍ ኤክስ ቫልዩ እየተቀያየረ ይሄዳል። ስለዚህ ይሄ ዋን ቱ ዋን የሚሆነው እንደው ኦንቱም ይሆናል ማለት ነው። ምክንያቱም የኤፍ ኦፍ ኤክስ ቫልዩ ምንም አይነት አንዲፋይንድ ወይ ደግሞ የኤፍ ኦፍ ኤክስ ቫልዩ ከኤክስ ጋር የማይገናኝበት ፔር የማይሆንበት ቢያንስ አንድ ጊዜ የለም ማለት ነው። ስለዚህ ይሄ ኦንቱ ይሆናል ማለት ነው። ኦንቱ ፋንክሽን ሊሆን ይችላል ማለት ነው። ወደ ቢ ላይ ስንሄድ እዚህ ጋር ጂ ከ0 እስከ ፖዚቲቭ ኢንፊኒቲ ነው የተሰጠን ሪል ነምበር ነው። ጂ ኦፍ ኤክስ ኢዝ ኢኳል ቱ ኤክስ ስኩዌር ነው የተባልነው ማለት ነው። ይሄ ጂ ኦፍ ኤክስ ዋይ ማለት እንችላለን ጂ ኦፍ ኤክስን ማለት ነው። ስለዚህ ጂ ኦፍ ኤክስ ኢዝ ኢኳል ቱ የተሰጠን ምንድነው? ጂ ኦፍ ኤክስ ኢዝ ኢኳል ቱ ኤክስ ስኩዌር ነው አይደል የተሰጠን። ይሄ ማለት ዋይ ይሆናል ማለት ነው። እዚህ ጋር ይሄ ኤች ዋይ እንተካና ስለዚህ ዋይ ኢዝ ኢኳል ቱ ኤክስ ስኩዌር ይሆናል። ዜን ኤክስን ለማግኘት ምን እናደርጋለን? ኤክስ ስኩዌር ኢዝ ኢኳል ቱ ዋይ እንላለን። ዜን ኤክስ ኢዝ ኢኳል ቱ አንድ ራዲካል ኦፍ ዋይ ነው አይደል የሚሆነው? ዋይ ነው የሚሆነው። ይሄ ማለት ደግሞ እዚህ ጋር ቁጥሮች ብተካ ለምሳሌ የዋይ ቫልዩ ማለት ነው። ለምሳሌ ስንት ብተካ? አራት ብተካ አራት እዚህ ዋይ ቫልዩ ላይ አራት ብተካ ኤክስ ስንት ነው መሆን የሚችለው? ኔጌቲቭ 2 እና ፖዚቲቭ 2 ነው አይደለ ሲወጣ እዚህ ጋር። ምክንያቱም ራዲካል ኦፍ 4 ማለት ስንት ነው? ኔጌቲቭ 2 እና 2
ስለዚህ እዚህ ጋር 4 አለን፣ እዚህ ጋር ስንት አለን? 2 ኤንድ ኔጌቲቭ 2 ሲሆን 4 ይመጣል። እንደዚህ 4 ይመጣል ማለት ነው። እዚህ ዋይ ቦታ ላይ አሁን እንደገና ለዋይ ቫልዩ ኤክስ ኢዝ ኢኳል ቱ አንደር ራዲካል ነው አይደለ? ኔጌቲቭ 4 ብሰጥስ? ኔጌቲቭ 4 እዚህ ጋር ብተካ አንዲፋይንድ ነው አይደለ? ከማን ጋር ይገናኛል? ከማን ነው? የኤክስ ቫልዩ የለም ማለት ነው በዚህ ሰዓት። ሌላ ኔጌቲቭ 8 ብተካ አይገናኝም ማለት ነው። ስለዚህ ፔር ሳይሆን ቀረ ማለት ነው። ስለዚህ ይሄኛው ምንድነው ያለው ቅድም? ይሄ ኦንቱ ፋንክሽን መሆን ይችላል ብለናል ኤን። ቢ ላይ ግን ኖት ኦንቱ ነው ማለት ነው። ኖት ኦንቱ አይሆንም ማለት ነው። ይሄኛው ኦንቱ አይሆንም ማለት ነው። ስለዚህ በዚህ መልኩ መስራት እንችላለን። እዚህ ጋር እቺኛዋ ለኤክስ ቫልዩ ነው እንጂ ለዋይ ኔጌቲቭ ቁጥሮችን መውሰድ እንችላለን። እዚህ ጋር እቺን 0 ከኔጌቲቭ እንዳትወስዱ የተባለው ለኤክስ ቫልዩ ነው። እቺ ዶሜን ነው ማለት ነው። ኤክስ ቫልዩ የተሰጠን የዋይ ቫልዩ ኔጌቲቭ መሆን ይችላል። ለዛ ነው ይሄ ኦንቱ አይሆንም ማለት ነው። ወደ ሶስተኛው ጥያቄ ነው የምናልፈው። which of the following set of value represent injective, surjective, bijective? ኢንጀክቲቭ ማለት ዋን ቱ ዋን ማለት ነው። ሰርጀክቲቭ ማለት ደግሞ ኦንቱ ማለት ነው። ባይጀክቲቭ ማለት ደግሞ ሁለቱንም ኦንቱ ዋን ቱ ዋንም ሁለቱንም መሆን ከሆነ አንድ ፋንክሽን ምንድነው ማለት ነው? ባይጀክቲቭ ይሆናል ማለት ነው። እዚህ ጋር ኤፍ ኦፍ ኤክስ ላይ ተሰጠን። እዚህ ጋር እንደምናየው 0 ከኔጌቲቭ 1 ጋር 1 ከ1 ጋር 2 ከ1 ጋር ድጋሚ ማለት ነው። ስለዚህ ይሄ ዋን ቱ ዋን መሆን ይችላል። ዋን ቱ ዋን ማለት አንድ ለአንድ ነው መገናኘት ያለበት። ስለዚህ ይሄ ዋን ቱ ዋን አይሆንም ማለት ነው። ዋን ቱ ዋን አይሆንም፣ ኖት ዋን ቱ ዋን ነው። እንደገና ኦንቱም አይሆንም። ኦንቱም አይሆንበት ምክንያት እቺን ሁለት ቁጥር አይታችኋት እንደሆነ ከማንም ጋራ እቺ ኮዶሜን የምንለው ኮዶሜኑ ቢያንስ ኦንቱ ለመሆን ኮዶሜኑ ወይ ደግሞ ሬንጁ ቢያንስ ከዶሜኑ ጋር አንድ ጊዜ ፔር መሆን አለበት ወይ ደግሞ መገናኘት አለበት ማለት ነው። ስለዚህ እቺ ስላልተገናኘች ኦንቱም አይሆንም ማለት ነው። ኦንቱም ዋንቷንም አይሆንም። ጂ ኦፍ ኤክስ ላይ ስንሄድ ግን እዚህ ጋር 1 ከ2 ጋር 2 ከ4 ጋር 3 ከ6 ጋር ነው የተገናኙት። ስለዚህ ይሄ ዋን ቱ ዋን ይሆናል። አንድ እዚህ ጋር አንዷ ዶሜን ከአንድ ሬንጅ ጋር ነው። እያንዳንዱ እርስ በርሳቸው አንዳንድ ቫልዩ አላቸው ማለት ነው። ስለዚህ ዋን ቱ ዋን መሆን ይችላል ማለት ነው። ዋን ቱ ዋን ማለት አንድ ለአንድ ማለት ነው። ለምሳሌ ይህን እንዲህ አድርጌ ከ4 ጋር ባገናኘው አንድ ቁጥር አይሆንም ማለት ነው። ስለዚህ አሁን ይሄ ምን ይሆናል? ዋን ቱ ዋን ይሆናል። ኦንቱ መሆኑን ደግሞ ቼክ እናደርጋለን። ዋን ቱ ዋን ይሆናል። ኦንቱ ይሆናል አይደል? ምንም ኮዶሜኑ ቢያንስ አንድ ጊዜ ከዶሜኑ ጋር ፔር ሆኗል ማለት ነው። ስለዚህ ይሄ ዋን ቱ ዋን ኦንቱም ይሆናል ማለት ነው። እዚህ ጋር 7 ቁጥር ዝም ብሎ አስገብቶ ሲያገናኝ ቢተዋት ከኦንቱ አይሆንም ነበር። አሁን ግን ኦንቱ ይሆናል ማለት ነው። ኦንቱ ይሆናል ማለት ነው። ስለዚህ ኦንቱ ማለት ምን ማለት ነው ማለት ነው? ሬንጁ ቢያንስ አንድ ጊዜ ከዶሜኑ ጋር ፔር መሆን አለበት ማለት ነው። ስለዚህ ይሄ ሁለቱንም ይሆናል። ሁለቱንም ተሆነ ደግሞ ምንድነው? ባይጀክቲቭም ይሆናል ማለት ነው። ይሄ ኢንጀክቲቭም ይሆናል፣ ሰርጀክቲቭም ይሆናል ማለት ነው። ስለዚህ ባይጀክቲቭም ይሆናል ማለት ሁለቱንም ከሆነ ምን ይሆናል ማለት ነው? ባይጀክቲቭ ይሆናል ማለት ነው። ስለዚህ ይሄ ጂ ሶስቱንም ይሆናል ማለት ነው ባጭሩ። ወደ ኤን ኦፍ ኤክስ ላይ ስንሄድ ደግሞ 1 ከ1 ጋር 2 ከ3 ጋር 3 ከ2 ጋር ተገናኝቷል። እንደምናየው አንድ ዶሜን ከአንድ ሬንጅ ጋር ነው የተገናኘው። ደብል የሆነ የለውም። ስለዚህ ይሄ ዋን ቱ ዋን ይሆናል፣ ኢንጀክቲቭ ይሆናል ማለት ነው። ኢንጀክቲቭ ይሆናል፣ ኢንጀክቲቭ ወይ ደግሞ ዋን ቱ ዋን ማለት ነው። ኦንቱ ይሆናሉ አይሆንም። ምክንያቱም ይቺ 4 ቁጥር ከማንም ጋር ፔር አልሆነችም ማለት ነው። ስለዚህ ሬንጁ ቢያንስ አንድ ጊዜ ከዶሜኑ ጋር ፔር መሆን አለበት። ይቺ ኮዶሜኗ ቢያንስ አንድ ጊዜ ከዶሜኑ ጋር ፔር መሆን ነበረባት። አልሆነችም። 4 ቁጥር ስላልሆነች ሰርጀክቲቭ አይሆንም ወይ ደግሞ ኦንቱ አይሆንም ማለት ነው። ኤም ኦፍ ኤክስ ጋር ስንሄድ ደግሞ ይህ አሁን ባይጀክቲቭ አይሆንም። ምክንያቱም ባይጀክቲቭ የሚሆነው መቼ ነው? ሁለቱንም ሲሆን ኦንቱም ዋን ቱ ዋንም ሲሆን ነው። ይሄ ዋን ቱ ዋን ወይ ደግሞ ኢንጀክቲቭ ብቻ ስለሆነ ምናምን ማለት ነው ባይጀክቲቭ አይሆንም ማለት ነው። እሺ ኤም ኦፍ ኤክስ ላይ ስንሄድ
ኤም ኦፍ ኤክስ ላይ ስንሄድ እዚህ ጋር አንድ ከአንድ ጋር ሁለት ከሁለት ጋር ሶስትም ከሁለት ጋር ተገናኘ። ስለዚህ ዋን ቱ ዋን አይሆንም ማለት ነው። ዋን ቱ ዋን አይሆንም። ምክንያቱም እቺ ሁለት ከተለያዩ ከኤክስ ቫልዩ ጋር ተገናኝታል ወይ ከዶሜን ጋር ተገናኝታል ማለት ነው። ይሄ መኒቱ ዋን ይባላል። ስለዚህ ዋን ቱ ዋን አይሆንም፣ ኦንቱ ይሆናል። ኦንቱ ይሆናል ምክንያቱም ፔር ያልሆነ የኮዶሜን ከዶሜኑ ጋር ፔር ያልሆነ ኮዶሜን ስለሌለ ይሆናል ማለት ነው። ባይጀክቲቭ አይሆንም ሁለቱንም ስላልሆነ ይሄ ምንድነው ማለት ነው? ሰርጀክቲቭ ይሆናል ማለት ነው። በዚህ መልኩ ሶስተኛን መስራት ትችላላችሁ ማለት ነው። ወደ አራተኛ ጥያቄ እናልፋለን። እሺ አራተኛ ጥያቄ ምንድነው የሚለው? ኢቫሉዌት ኢፍ ዘ ፎሎዊንግ ፋንክሽን ኢዝ አን ኢንጀክቲቭ፣ ሰርጀክቲቭ፣ ባይጀክቲቭ እነዚህም ይሆናሉ ወይ ነው ከዚህ በታች የተሰጠን። ኤ ላይ የተሰጠን ምንድነው የሚለው? ኤፍ ኦፍ ኤክስ ኢዝ ኢኳል ቱ ኤክስ ፕላስ ዋን ነው የተሰጠን ማለት ነው። ስለዚህ እዚህ ጋር እንደምናየው ለእያንዳንዱ የኤፍ ኦፍ ኤክስ ቫልዩ የእያንዳንዱ ለኤክስ ቫልዩ የኤፍ ኦፍ ኤክስ የተለየ ቫልዩ ይኖረዋል ማለት ነው። ምክንያቱም ለአንድ ኤክስ ቫልዩ የተለያየ ኤፍ ኦፍ ኤክስ ቫልዩ አናገኝም። የኤክስን ቫልዩ በቀያየርን ቁጥር የኤፍ ኦፍ ኤክስ ቫልዩ ይቀያየራል እዚህ ጋር ማለት ነው። ስለዚህ ይሄ ምንድነው ማለት ነው? ዋን ቱ ዋን ወይ ደግሞ ኢንጀክቲቭ ይሆናል ማለት ነው። ኢንጀክቲቭ ይሆናል። ሰርጀክቲቭ ይሆናል። ሰርጀክቲቭ የማይሆኑበት ምክንያት የለም። ምክንያቱም ለኤክስ ቫልዩ ካልሰጠን የኤፍ ኦፍ ኤክስ ቫልዩ ሳናገኝ አንቀርም ማለት ነው። ስለዚህ ሰርጀክቲቭም ይሆናል ማለት ነው። ሰርጀክቲቭም ኢንጀክቲቭም ከሆነ ደግሞ ባይጀክቲቭ ይሆናል ማለት ነው። ባይጀክቲቭ ነው ማለት ነው። ስለዚህ ኤ ሶስቱንም ኢንጀክቲቭም ሰርጀክቲቭም ባይጀክቲቭም ይሆናል ማለት ነው። ቢ ላይ ስንሄድ ኤፍ ኦፍ ኤክስ ኢዝ ኢኳል ቱ ኤክስ ነው። ይሄም ተመሳሳይ ሁኔታ ነው። በጣም ቀላል ነው። ለኤክስ ቫልዩ በሰጠን ቁጥር የኤፍ ኦፍ ኤክስ ቫልዩ ይቀየራል። ስለዚህ ዋን ቱ ዋን ይሆናል ማለት ነው። ለአንድ ኤክስ ቫልዩ የተለያየ የኤፍ ኦፍ ኤክስ ቫልዩ እናገኛለን አናገኝም። ምክንያቱም ለኤክስ ቫልዩ በሰጠን ቁጥር የኤፍ ኦፍ ኤክስ ቫልዩ አብሮ ይቀያየራል ማለት ነው። ስለዚህ ምንድነው ማለት ነው? ኢንጀክቲቭ ነው ማለት ነው። ወይ ደግሞ ዋን ቱ ዋን ይሆናል። ሰርጀክቲቭ ነው ወይ? ሰርጀክቲቭ ነው ወይ? ሰርጀክቲቭ የማይሆነው መቼ ነው? የኤፍ ኦፍ ኤክስ ቫልዩ ወይ ደግሞ ኮዶሜኑ ቢያንስ አንድ ጊዜ ከዶሜኑ ጋር የማይገናኝ ከሆነ ማለት ነው። እዚህ ጋር የማይገናኝበት ምክንያት የለም። ስለዚህ ይሄ ምን ይሆናል ማለት ነው? ዋን ቱ ዋንም ኦንቱም ይሆናል ወይ ደግሞ ሰርጀክቲቭ ይሆናል። ስለዚህ ዋን ቱ ዋንም ኦንቱም ወይ ደግሞ ኢንጀክቲቭም ሰርጀክቲቭም ከሆነ ባይጀክቲቭ ነው ማለት። ስለዚህ ባይጀክቲቭ ይሆናል ማለት ነው። ኤክሰርሳይዝ 1.16 በዚህ መልኩ አይተን ጨርሰናል። ኔክስት ታይም ግራፍ ኦፍ ፋንክሽንን እናያለን ማለት ነው። እዚህ ቻፕተር ይሄ ትንሽ ከበድ የሚለው ፓርት ነው ማለት ነው። ስለዚህ ግራፍ ኦፍ ፋንክሽንን ኔክስት ታይም በደንብ እናያለን ማለት ነው። ቻናሉን ሰብስክራይብ አድርጋችሁ ጠብቁኝ። ኔክስት ታይም እስከምንገናኝ መልካም ጊዜ ነው።